ህወሓት ከደርግ ጋር የተዋጋው ብቻውን አይደለም። ደርግንም ህወሓት አላሸነፈው። ደርግ የተሸነፈው ኤርትራ ውስጥ ነው። ደርግ የተሸነፈው በ1974 ዓ.ም በተካሄደው የቀይ ኮከብ ዘመቻ ፌል ካደረገ በኋላ ነው። ከዛ በኋላ ዘጠኙን ዓመት ደርግ ተፍገምግሞ ነው የወደቀ። ህዝባዊ ግንባር ነው ደርግን ያሸነፈው። ይህንን አሁን አንዳንድ ኢትዮጵያዊ የሆነ ለአንድ ኤርትራዊ ፓርቲ ምስክርነት ስትሰጥ ምናልባት ኦድ ሊመስል ይችላል። አንዳንዶቹ አንተ ኤርትራዊ ነህ፣ ኤርትራ ተላላኪ ምናምን እንደዚህ የሚሉት ነገር ነው። ያ አይደለም፣ ፋክቱን እንቀበለው። 1974 ዓመተ ምህረት ደርግ 2 ቢሊዮን ብር ነው ኤርትራ ላይ የመደበው። ነው 1 ቢሊዮን ብር ነው የመደበው። በዛ ሰዓት የኢትዮጵያ ጂዲፒ እንትን የመንግስት በጀት 2 ቢሊዮን ነው የነበረው። 2 ቢሊዮን ብር በጀት ያለው መንግስት 1 ቢሊዮንን ኤርትራ ላይ ነው የመደበው ለአንድ አመት ካምፔን ማለት ነው። የአንድ ቢሊዮን ከጦርነት ውጭ የኤርትራን ኢንፍራስትራክቸር የወዳደቁትን ፋብሪካዎቹን በጦርነት ጊዜ የተጎዱትን መንገዶች፣ የባቡር ምናምን እነዚህን አስተካክላለሁ እያለ ነው። እና ጦርነትና መልሶ ግንባታ የሚሉት ነገር ነበራቸው ከእርግጠኛ ቆንቁ። ያ ጦርነት ፌል አደረገ። የህዝባዊ ግንባር ወታደሮች 30 ሺህ 40 ሺህ አይሞሉም። በዛ ሰዓት 34 ሺህ ካልሳሳቱ እንደዚህ አካባቢ ነው የነበሩ። በዓሉ ግርማ በደንብ አስቀምጦታል። ኦሮማይ ላይ ግን 84ና 85 ላይ በደንብ ተቀምጧል። ምን ያህል አዘገጃጀት ኤርትራ ውስጥ እንደተካሄደ ያ ኦፕሬሽን ፌል ካደረገ በኋላ ከጥቂት ጊዜ በኋላ ህዝባዊ ግንባር የተለየ ፖለቲካ የውትድርና ስትራቴጂ እየተጠቀመ ነው ድሎች እያስቆጠረ የመጣው። ከፍተኛዎቹ የደርግ ሽንፈቶች ደግሞ የተካሄዱት አልጌና፣ አፍአበትና ምጽዋ ላይ ፈንቅል ዘመቻ የሚባለው ማለት ነው። የምጽዋው ዘመቻ ላይ ህወሓት እስከ ረጅም እስከ ቅርብ ጊዜ ድረስ ነበርኩበት እያለ ነው የሚያወራው። ቅርብ ጊዜ ግን አንድ ጀነራል ኦፕሬሽን መፈንቅል ዘመቻ ፈንቅል ላይ አልተሳተፍም ብለው አድሚት አድርገዋል። ህዝባዊ ግንባር እንደዚህ አይነት ኦፕሬሽን ውስጥ ህወሓትን አያሳትፈውም። ሚስጥራዊ ኦፕሬሽን ስለሆነ የማይተማመኑበት ኤሪያም ስላለ የሆኑ ነገሮች ላይ ሊሳተፉ ይችላሉ።